ግድ ከበድ ፋሽ ማንም ካይለለ ደስታ ፍቅር ሳጣሽ ባም ገርሙት ወቅቶችሽ ማው መስተሽ በአስራ ሶስት ወር ጸጋ የኪቱ ልብስ ይለብሰሽ ሽኪ እሺ ጃሉድ በመጀመሪያ እንግዳችን ሆነ ስለመጣህ እናመሰግናለን። እስኪ ስለ ልጅነትህ በተለይ ደግሞ ስኩል ላይፍ ላይ የነበረውን ነገር ምን አይነት ተማሪ ነበርክ? ምን ትምህርት ደስ ይልሃል? በጣም የድሮ ጥያቄ ነው ረስቼዋለሁ። እሺ አሁን እኔ ጃሉድ ነኝ እሱ አይቀድምም። አዎ በጣም የድሮ ጥያቄ ነው የጠየቅሽኝ። ትምህርት ቤት ማለት እኮ ማንንም የማይረሳው በህይወት ውስጥ ምን ጊዜም የኖሩ ካለ የማይጠፋ ነገር ነው የትምርት ቤት ነገር። ምኑ መሯሯጡ፣ ትምርት ቤት ገብቶ መጫወቱ፣ ከዛው ለበስፖርት ሰዓት እንደዛ መሆኑ፣ ሌሎችም ነገሮች እንደዛ ነበሩ የትምርት ቤት ህይወት። ጃሉድ ተማረ የታደገ የተወለደ? አዎ እኔ ማዞሪያ ነው አቀቃቀልት ውስጥ ነው የተወለድኩት። ግን ይሄ ጥያቄ ያስፈልጋል ብለሽ ነው? ብቻ አቃቂ ቃሊቲ ልጅ ነኝ። ሌላስ? እሺ ልጅ ሆነህ ሙዚቀኛ መሆን ፈልጋለሁ ትል ነበር? ኦው በጣም ታዋቂ ሆኜ ትዝልኛል። እንደነ ኤፍሬም ታምሩ እንደነ ምናምን ታዋቂ ሆናለሁ ብዬ ስለፈለፈባቸው ያው ልጅ ስለነበርኩ እንትን ያርብኝ ነበረ። ነገር ግን አሁን ይገርማል፣ አሁን በጣም ይገርማቸዋል። ሳላ እንግዲህ ልጅ ነኝ ግን ዛሬ ለዚህ ደረጃ እንደመበቃ ግን በልጅነት የነግራቸው ነበር። እነሱም ያስተውሳሉ እንደዛ ትልን ነበር ታስተውሳለህ ሲል። እሺ መጀመሪያ ወደ ሙዚቃ ያስተዋወቀህን አጋጣሚ መጀመሪያ የሰራው ስራ ምን ነበር? ሳሪስ ነው ሙዚቃ ለመጀመሪያ ጊዜ በቃ ደስ የሚል ነገር የሆኑ ቃልት የሆኑ ልጆች መጡና ከዛ ለተያይዘን ሳሪስ ሰለሞን አሁን አውስትራሊያ ነው ያለው ሰለሞን የሚባል ልጅ ከዛ ለአነ ሽጉዳይ ቢዳራዳሪ ትንግር ቢለያነና ጋር ምናምን አሁን እሱን ዘፍኖ ሁሉ ታዋቂ ይሆናል። እነ ሰለሞን ኬን የሚባሉ ፖም የሚባል የሆነ ኪቦርድ ተጫዋች ምናምን አውቃቸዋለሁ። እዛ ላይ ትንሽ ተጫወትኩኝ። ከዛ በኋላ ትቼ ሄጄ ጅቡቲ ነው እንግዲህ ሁሉን ነገር እንትን አድርጌ ተመልሼ የመጣ ያው ብቻ ለሙዚቃው የሚበቃኝን ውጤት ይዤ ከመጣሁ በኋላ እዚህ ደግሞ አልበም ለቀኩኝ። የአልበሙ ስራ እንዴት ነበር? ከወጣስ በኋላ የህዝቡ አቀባበል? ከመውጣቱ በፊት ትንሽ ችግር ነበረው፣ ምክንያቱም እዚህ ደረጃ ለመድረስ ከሰው የሚጠበቅ ነገር ነበረ ማለት ከኔ ማለቴ ነው። ከዛ በኋላ የተፈጠረውን ምናቃለሁ። እኔ ስራ ውስጥ ነኝ አሁን ድጋሚ እየሰራሁ። ምን ያህል ነጠላ ዜማዎች አሉ ከአልበም ውጪ? ትንሽ ናቸው ግን እኔ አልቆጥረው አሁን አላስታውሳቸውም እንጂ አሉ። በነጠላ ዜማ መልክ የለቀኳቸው በአልበም መልክ ሁለት እንደሆነ አውቃለሁ። በነጠላ ዜማ መልክ ግን አሉ ብቻ አላውቅም፣ አራት ይሁን አምስት አላውቅም። ከሰራቸው የሙዚቃ ስራዎች ውስጥ የቱን ነው የምትወደው? መጀመሪያ ያለ ቀጥለው እንደሳቸው። የአልበሙ ስራ ህዝቡ ጋር ደርሷል ብለህ ታስባለህ? አላውቅም፣ እኔ እንጃ። እኔ ምን አውቃለሁ? ይድረስ አይድረስ አለ። እሺ አሁን ደግሞ ስለ ኤልያስ መልካ እናውራ። ከኤልያስ መልካ ጋር የነበራችሁ ትውውቅ ምን ይመስል ነበር? አልበሜን ከማውጣቴ በፊት የሆነ ነገር ነበር። ከዛ በኋላ ልክ አልበሙን ሲጨርስ ሶስት ቀን ነው የፈጀባቸው ድርድሩን። አንድ ቁጥር የመጀመሪያው ሙዚቃ ማለት ነው፣ የመጀመሪያ አልበሜ ላይ አንድ ቁጥር ይሄ ቢሆን፣ ሁለት ቁጥር ይሄ ቢሆን ብለው ኤልያስ ሀይሌ ሩትና ከሙዙ ናቸው። ሶስት ቀን አድረው ደረስንበት። ተረጋጋ። ሶስት ቀን ነው የፈጀው እስከ 16 ሙዚቃ 16ኛው የቱ ጋር መሆን እንዳለበት ተረጋግጦ ኤልያስ መልካ ነው ይህ ድርድር ነው ብሎ ድርድሩን ነው የሰራው። ከዛ ቀጥሎ እኔ ኤልያስ መልካና ካላለኝ ወይ ካልደወለልኝ እኔ እሱ ጋር አለኝ። ምክንያቱም ያው የአቀናባሪን ነገር ምናልባት አንድ አራት አምስት ዘፋኝ እዛ ይከበውና እኔ ስድስተኛ ከሆንኩ የባሰ ሊጨንቀው ይችላል በሚል እሱ እየደወለ ግን አንዳንዴ ነው እስኪ እንደሆነ ጫወት ይለኛል። አይ እኔ እንትኖችን ታውቃለህ አጠገብ ያሉትን ካሙዙን ይዛለሁ ብስርዬን ይዛለሁ ምናምን ልዑል የሚባል ደግሞ አሁን በቅርቡ ሰዓት እነሱ ምናምን አሉ። ተይዘን ሄደን እንጫወታለን፣ የተገኘ ነገር ካለ እናስገባለን፣ ካልሆነ ደግሞ ወይ ማብራት ይጠፋና እንለያያለን። ኤልያስ መልካ መጨረሻ ላይ ግን እንታደለ ሮባን አደራ መጨረሻ የተናገረኝ እነታደለ ሮባ አግዘውሃል
አከለ ያከለ የሚባሉ አሉ። እንደው ምን ይመስላል ሲለኝ አንተ ያልከው ይሁን አልኩት። እኔ አላወቅኩም በሳምንቱ ይሄዳል። ለስሚካ የመጨረሻ ነገራችን በቃ ገራሚ ታሪከኛ ነው። አንደ ያስቀናል ማለት ነፍስ ይማር። ነገር ግን ኤለስሚካ ያው ማንም አርቲስት ይነግራል ኤለስሚካ እንኳን በፈጣሪ እጅ ሆነና ሄደ ነፍስ ይማር። ኤለስሚካ ምንም ማብራራት አልችልም። አሁን ኤለስሚካ ሌሎች አጠገቡ የነበሩትን አርቲስቶች እንደዚህ ብትጠይቃቸው ቀጥታም ባቸው ሊመጣ ይችላል። ውስጣቸው የነበረው ነገር ተቀስቅሶ እየየ ሊሉ ይችላሉ። እንኳን ነፍስ ይማር። እስኪ ስለ ኢትዮጵያ ኮፒራይት ህግ ምን ትላለህ? እንግዲህ ከተቻለ አሰባስበው እነዚህን ነገሮች በመወያየት ችግሩን ለመፍታት መሞከር ነው። እነሱም ደስ ካላቸው እንግዲህ እንዲህ አይሆንም አይቀናቸውም። ቢሆንም ግን ተሰባስበን ተነጋግረን ችግሩን በመላ ያው ተነጋግሮ እንግዲህ እንደ ድሮ እንደ ልጅነታችን እቺን ምናምን ከተባባሉ ምናልባት አሪፍ ጥሩ ነገር ሊፈጠር ይችላል ይመስለኛል። እነሱም አይነቁም እንደኔ ይመስል እንደኔ አስተሳሰብ ነው። ኮፒራይት እንግዲህ እኔ አንድ ወቅት እንዴት ናዝሬት አልበመሃል መጣም እንዴት ሻሸመኔ ስንጠብቅ ምናምን በቃ አልገባ መግባት አቃተውና እኛ አባስተን እንደዚህ ያረግን ብለው አስፈቀዱኝ። እኔ ምን ላድርግሽ ወይ ዋናው አልተላከልንም እኛ ሙዚቃው መስፋንት እንፈልጋለን ለምንድን ነው ያልተላከው? ይህ ስላልተደረገ እኛ አባስተን አርገነዋል አሉ። በቃ ዝም ብዬ ነው የሄድኩት። እና አንዳንድ ጊዜ ማናችን ጋር እንደሆነ ባይታወቅም ምን እንጃ እንግዲህ አንድ አርቲስት አገሩ ላይ ከተወደደ አይነኩበትም። ግን ቢሆንም አንዳንዶችም ያው እንግዲህ እንዴት እንደሆነ አላውቅም ውስጥ ተጋብሎ በመማከር መላ ይጠፋም እላለሁ እንጂ ምን ይደረጋል? በየትኛው ቴክኖሎጂ ደግሞ ይቻላል? ባይሆንም ግን ያለው አማራጭ ይሄ ይመስለኛል። ምን አይነት የሙዚቃ ስልት ያስደስተሃል? የተለያዩ ሙዚቃዎች ናቸው። በጣም አሁን አፍሪካ ላይ ያሉ ሙዚቃዎች አሉ። የጃማይካን ጨዋታዎች እንደነበሩ ሆኖ ከዛ አፍሪካንም ደግሞ እንደምታያት ነው። በይበልጥ ደግሞ የሀገራችን በጣም የብሔር ብሔረሰቦች በጣም ያስደስተኛል። እንጂ የትኛው ሙዚቃ የሚባል ነገር በቃ ደስ ይለኛል። ሙዚቃ እንድትጫወት እንድታንጎራጉር ምን ያነሳሳሃል? ባዶ የሙዚቃ መሳሪያ ጨዋታዎች። ባዶ የሙዚቃ መሳሪያ ጨዋታዎች ሳገኝ እኔ እዛ ላይ ማንጎራጎር። እስኪ ከሀገር ውስጥም ከውጭም የማን ሙዚቀኛ አድናቂ ነህ? በጣም ይከብዳል። ማን ይጥራል? በጣም ይከብዳል። እሺ የምትወደው ሙዚቃስ? አንዳንድ ነገሮች ብዙ ያስገርሙኛል። አንዳንድ ነገሮች ብዙ ያስቁኛል። ትዝብትም ሀሳቤ አብረው ይስቃሉ። ነርሱ እንደገባቼ እኔ እንደሚያውቁት ሁሉ ይደርሶ እንደገባቼ እኔ እንደሚያውቁት ሁሉ ምናምን። አሁን በሙዚቃው ዙሪያ ምን አዲስ ነገር እንጠብቅ? ምን እየሰራህ ነው? አሁን ሶስተኛውን አልበሜን ለመልቀቅ እዚህ አውታር ነው ያለሁት። ያው እንግዲህ ከአውታር ጋር አብሮውንት ማለቱ ወሳኝ ነው። ያው ሶስተኛውን አልበም እንደገና አሁን ተነጋግረንበታል። አሁን ከአባላቶቹ ጋር አውታር ኮሌክሽን እንዴት ነው ከአከሌ ምናምን እንደዚህ አይነት ነገር ይሄ ድርጅት አሁንም ምናምን አለ እና እዚህ ጋር ብንበረታስ ምናምን እሺ አለ። እሱም ይሄን ብቻ አይደል እኔም አልበም በእውነት ነው የምላቸው። ያው ጆኒ ራጋ አለ አሁን እሱ ስራ ስለበዛበት እንጂ ከሀይላት ቀጥሎ ጆኒ ራጋ ነበረ መሰለኝ። ከዛ በኋላ እኔ አላወቅኩም። አሁን እኔም መውጣት አለብኝ። ሌሎችም አሉ በቃ አጠገብ ያሉ በጣም ልዩ የሆኑ ደሳስ የሚሉ አርቲስቶች አሉ። እንግዲህ እሱ ነው አሁን የእኔ ስራ። ግን መጀመሪያ አልበም ለህዝቦች መልቀቅ ነው። ምን ምን ስራዎች ተካተውበታል? ምን አይነት ስልቶችንስ ለማካተት አቅደሃል? እነማንስ ተሳትፈውበታል? ምናልባት አሁን ከብሔር ብሔረሰቦች ደስ ያለኝን ምናልባት አፋርኛ ከፈለግኩኝ አፋርኛን መጫወት፣
ግዕዛውን ለምሳሌ እንደምን አደረራችሁ በግዕዝኛ እንደዚህ ይባላል እንደገና ደግሞ ምግብ ገበታ ሲቀርብ ደግሞ እንብላ ለማለት በግዕዝኛ እንደዚህ ይባላል ይሄ ትንሽ ትንሽ ግዕዝኛና አማርኛ እንዶ የኔታ ለመሆን በዜማ ዜማ ተምርበት እንደዛ ማስባለሁ ብቻ ምን እንደሆነ ብቻ ተደረሰው ምክንያቱም ጎጃም ጎጃም የዛሬ 10 ምናምን አመት አጠገብ የቁጭ ያለ ሙዚቃ ነው የጫካውን ስዘፍን እና ለማየው ደመቀም ይሄን ለምን አለቀቅም ብለው አንደኛው አልበሜ ላይ ሲጫቃጨቁ ነበር ሁለተኛው አልበሜ ላይ ተቀመጡት አልበሞች እኔ ሌላ ብዙ የተቀመጠው ቦታውን አግኝቼ የትኞቹ እንደሚቀድሙ አላቅም እንጂ እንደዚህ ሙሉ አስባለሁ አንድን ሙዚቀኛ ሊያስብለ የሚችለው ነገር ምንድነው ትላለህ? ስነምግባር የምራስ ስነምግባር ቀጥሎ ራሱ አያስችለው የሚሆኑ ነገሮች ይላል በዜማም በምንም ቀጥሎ ፈጠራዎች ይታያል እንዴ መጀመሪያ ስነምግባር ትንሽ ነገር ከታየ በኋላ የሆነ ነገር የሚሆን አርት እንትን መጀመሪያ ምንም ነገር ባለሙያ ሙዚቀኛም ይሁን ምንም ይሁን ምንም መጀመሪያ በስነምግባር የታነጸ ሲሆን ያ ሰው ያጠራል እንትን ነው ቦታ አለው ማለት ነው ግዜ ተጠብቆ የራስን ግጥምና ዜማ ትጽፋለህ ስትጽፍ እንዴት ነው አው በእር በጣም በእር እንደ በእር የሚያዝናናኝ የለም ግን በእርን ከማንሳቴን በፊት ውስጥ ያለው ነገር ነው የሚያስደስተኝ ውስጥ ያለው ነገር ሲያስደስተኝ በእር አስቀምጣለሁ እውነት ነው ከዛ በተረፈ አንዳንድ ጊዜ ሁለቱንም ሰራለሁ አንዳንድ ጊዜ ዝም ብዬ ተነስቼ ስጫወት አፌ ውስጥ ግጥም ይመጣል አላቀው ወቅቱ ምን እንደሆነ ያ ሰዓት ምን አይነት ሰዓት እንደሆነ አላቀው እንደዛም አለ ሙዚቀኛ ባትሆን ምን ምትሆን ይመስልህ ነበር ወይ አልፈጠርም እንደዛ ከዚህ ፊት ምን ቦታ ላይ ነው ጠይቀኝ ነበር ሙዚቀኛ ባልሆን አልፈጠርም ካልሆነ ግን ብቻ የሆነ የድርጅት ባለቤትም ብሆን እሆን ነበር እንደዚህ አገር ላይ ህዝብ የሚያቀኝ የሆነ ባለ ድርጅት የሆነ ምናምን ምናምን እሆን ነበር ስሜ ይታወቅ ነበር ከሙዚቃ ስራህ ባሻገር ባለህ ትርፍ ጊዜ ምን አዝናናሃል? ምን እንጃ ሰፈሬ በቃ አንሳቸው ከቤቴ በቃ ወጣ ብዬ ከጓደኞቼ ከጉርብትና እንዲሁ ከጉርብቶቼ ጋር ዝም ብዬ ተጫውቼ ከሰላም አምሹ ስራ ካለ ደግሞ ጓደኞቼ ጋር የሆነ ነገር ካለ ወይ ስቱዲዮ ምናምን ወጣ ብዬ እቺ እንደዚህ ብትሆን ወይ እንደዚህ ነው ምናምን ተጫውቼ ነው የኔ ጉዳይ ግን ሲኖር ቀጠረዋለሁ በሳምንት አንድ ቀን የሚሆን በሳምንት ሁለት ቀን እዛ ሴት ደግሞ ይረፍትልኝ በሙዚቃ ህይወት ውስጥ በጣም ፈትኖኛል የምትለውን ጊዜ ታስታውሳለህ? እስኪ ካለ ስለሱ ትንሽ አጫውታል። በፍጹም እስካሁን ምንም አላጋጠም። ምናልባት ኖር ይሆናል እንግዲህ። እኔ እንጃ እኔ ግን እኔ አላየሁም እስካሁን አልታየኝም። ሊኖር ይችላል ግን ምን እንደሆነ ግን እንትያቃል። እሺ ደስ የሚልህ ነገርስ በሙዚቃ ህይወትህ? እኔ በጣም ደስ የሚል ጥያቄ ነው። ደስ የሚለኝ ነገር እርግጠኛውኝ ለዚህ መብቃቴን ቀድሜ በመናገሬና እዚህ ደረጃ መምጣቴን ቀድሜ ተናግሬ አሁን አሉ እነ ጆሲ እንዳሆስ አሉ እነ ሮባን ነቃቆነ ብስሪ አሉ ለዚህ ደረጃ ደርሳለሁ ብዬ በነገርኳቸው በተወሰነ አመት እዚህ ደረጃ እንደዚህ መሆኑ ራሱ አሁን ከኔ አንደበት አንቺ ስለጠየቅሽኝ እንጂ ብዙም እንኳን ከፈለኩም አሁን እናገራለሁ ከዚህ በኋላ ደግሞ ጀሉል ይባላል እንደዛ እና ያ ያስደስት ከተለያዩ አርቲስቶች ጋር በጋራ እንደሰራ ይታወቃል። በይበልጥ አንተ የምትወደው የትኛውን ነው? ሁሉም። ሀሊማ፣ ስርየን አሉ ደግሞ ሌሎችም ይወጣሉ። ከዚህ ፊትም የተለቀቁ አሉ እነ ነባ ምናምን የሚባሉ እንዴት እንደሆነ አላውቅም። ሁሉም። ወደፊትም የሚሰሩት በሙሉ። ምክንያቱም ምን መሰለሽ ሙሉውን ነገር ስትጫወቺና በጣም አጠር ያለሽ ቦታ ተሰጥቶሽ አጣፍጠሽ ስትወጪ ይለያል። ያኛውን ከመጀመሪያው እስከ መጨረሻው አጣፍጦ ለመጨረስ በጣም ይጠይቃል የሆነ ነገር ተጀምሮ እስኪያልቅ ማሰለች ነገር ለህዝብ ጆሮ ማቅረብ እንትን ነው አይከብድም ያኛው ደግሞ ይባስ ቀላል ገባ ብለሽ ስትወጪና ሁሉን ነገር እንዳማረበት ለመጨረስ እንትን ተጋግዞ ይሻላል አብሬው በሰራ ብለህ መታስበው አርቲስት አለ ከጀማይካን አርቲስቶች ጋር ይጃለው አሁን ሲዝለን በቅርቡ ልኮን ነበር እንግዲህ እንዴት እንደሆነ ብቻ የጀማይካን አርቲስቶች አልፋ ብሉንዲም አሁን ዛሬ ያቀኛል ብዬ ማላቀው እሱ ሀገር አብጃን ሀገር እጄ ጃሉድ ብሎ ሲጠራኝ የሆነ ሉዋም ማህሪዎች ምናምን ነበሩ የሆነ ነገር አጫውቶኝ እንዴት እንዳወቀኝ ጃሉድ አጠገቡ ሂጄ ነው ቁጭ ያልኩት በቃ አሉ የተለያዩ ጀማይካን አርቲስቶች ከዚህ ፊትም እነ ማይኪ ጀነራልና ራጋላክስ ጋር ሰርቻለሁ
የተለያየ የሬጌ አርቲስቶች ይሄ ልጅ ምናምን ይያሉ ነው ከነሱ ጋር ወሰራ ምን አልባት ያው አር በስራ አጋጣሚ ካያቸው ሀገራቶች ውስጥ በየትኛውን በበልጥ ተወደዋለ? እሺኛው የተለያየ ቦታዎች ደስስ የሚሉ አሉ። ሳውዝ አፍሪካም ደስ ይላል፣ አውስትራሊያም ደስ ይላል፣ ነዱበይም አሜሪካ ነገር ላስ ቬጋስ የሚባል የዱርዮች ሀገር ነው በጣም ያምራል። ይጋ አይፈልግሽም ዘበይ ሚላን ሁሉም ደስ ይላል። ኢትዮጵያ ግን ጃሉድ ለወደፊት ምን አስቧል? እኛስ ምን እንጠብቅ? እንግዲህ ያው የምታዩ እንግዲህ አውታር ነው የጠራኝ። ያው ከአውታር ጋር ወይ ሙዚቃ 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 ሙዚቃ። እሺ ጃሉድ ስለነበረን ቆይታ በጣም አመሰግናለሁ።